سلام سلام يا ناتي آب بيت سوتش زاريم اندى تلمدو باريش مرجع تملسن متنال سامسنج سلك تتاكامي كوناتشو سامسنج سلك هاتشو لي متاكام متشلوتن عند الجيك بتام تاكام يونا نگر لاسا ياتشو كا سامسنج سلك وچي تتاكامي كوناتشو اندرويد سلك تتاكامي كوناتشو منال بات اين اهون اما سا ياتشو نگروش انداند سلك وچ لي لتاگين يوچلا لاتشو اندرويد سلك لي مالتنو نگر گن ابزان يوچو سامسنج سلك وچ لي تاگين يوتا لاتشو مندنو በመጀመሪያ የስልካችሁ ኖቲፊኬሽን ፓናል እንደዚህ ወርታችሁ ወረድ ታደርጉታላችሁ ከዛ ለክ እንደዚህ ወደ ጎን ታረጋላችሁ አሁን የማሳያችሁ ነገር እዚህ ውስጥም ሊሎች ይችላል እዚህ ጋር ከሌለ ምድረም ታረጉት እዚህ ጋር ተመጡና የመደመር ወይም የፕላስ ምልክቷን አንዴ ተነካላችሁ ከዛ እዚህ ጋር ነው የምታገኙት እንደምትመለከቱት እዚህ ጋር ቤር ታይም ሞድ ይላል ይሄንን አንዴ ጫንትሉና ወርታችሁ ወረድ ታረጉታላችሁ ከዛ ደን ትሉታላችሁ እዚህ ጋር ይቀመጥላችኋል ኖቲፊኬሽን ፓናላችሁን ወደታች አውርዳችሁ ወደ ጎን ስታረጉት እዚህ ጋር ታገኙታላችሁ ይሄን ነገር ኦን ያረጋችሁ መጠቀም ይችላልላችሁ ጥቅሙ ምን እንደሆነ ላስረዳችሁ ስልካችሁን ማታ ማታ ረጅም ሰዓት የምትጠቀሙ ከሆነ ለአይናችሁ እጅግ በጣም ጠቃሚ ነው ከዛ በተጨማሪ ደግሞ ስልካችሁን ማታ ማታ እየጠቀማችሁ ሳይለንት ሳታረጉት በትረሱት ወይም ቫይብሬተር አይቢሆን ስልክ ቢደወልላችሁ ሊረብሻችሁ ይችላል ይሄን ኦን ካደረጋችሁት ግን ይሄንን ነገር ያስቀርላችኋል ስለዚህ ይሄንን አንዴ ልክ እንደዚህ ተነኩታላችሁ ኦን ያረግላችኋል እንደምትመለከቱት ስልካችሁ ማታ ማታ ስትጠቀሙ እንደዚህ ነው የሚሆነው ማለት ነው ለአይናችሁ እጅግ በጣም ጠቃሚ ነው እንደነገርኳችሁ ከዛ በተጨማሪ ስልካችሁን ሳይለንት ሳታረጉት እየጠቀማችሁ ቢሆን ቢደወልላችሁ ምንም አይነት ድምጽ አይሰማም ራሱ ሳይለንት ያረግላችኋል ማለት ነው መጠቀም ስትፈልጉ ኦን ያረጋችሁ መጠቀም ይችላልላችሁ ተጠቅማችሁ ከጨረሳችሁ በኋላ ደግሞ ወደ ጎን አርጋችሁ ይሄንን ኦፍ ስታረጉት ስልካችሁ ወደ ነበረበት ልክ እንደዚህ ይመለስላችኋል ማለት ነው እርግጠኛ ነኝ ትወዱታላችሁ ያልገባችሁ ሐሳብ አስተያየት ጥያቄ ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ ቪዲዮውን ላይክ ሼር ማድረጋችሁን አትርሱ በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ ቻው